ስልካችን ባህሪፍ እንዲሰራ እንዲሁም በፍጥነት እንዲሰራልን የሚያረጉንን 9 ነጥቦች አብረን እንመለከት ነው የሚሆን ይመቻችሁ። ሰላም ሰላም ነፍሶቼ እንዴት ናችሁ? ሁሉ ነገር አማን ሁሉ ፒስ እግዚአብሔር ይመስገን አለሁላችሁ። እንዴት ነው ሁሉ ነገር አማን ሁሉ ሰላም? እግዚአብሔር ይመስገን ሁሉ ሰላም ነው። ጋር ስልካችን ባህሪፍ እንዲሰራ እንዲሁም በፍጥነት እንዲሰራልን የሚያረጉንን 9 ነጥቦች አብረን እንመለከት ነው የሚሆን ይመቻችሁ። እንግዲህ ስልኮቻችን ነፍሶቼ እዚህ ጋር ስልኮቻችን ስል አንድሮይድ ስማርትፎኖቻችን ማለቴ ነው። ማንኛውንም አንድሮይድ ስማርት ስልኮቻችንን ማለቴ ነው። እንግዲህ ስልኮቻችን ገንዘብ አውጥተን ያስተናቸው ያገለግሉናል ብለን እየተገለገልንባቸው የተወሰነ ጊዜ ላይ የመንቀርፈፍ ወይም ቀስ ማለት ስሎ ወይ መሆን ነገሮች በብዛት የምናይበት የተለመደ ተግባር ነው። ነገር ግን ይህንን በቀላሉ የምናሻሽልበት ወይንም የምንቀርፍበት ዘዴዎች አሉ። የመጀመሪያው ነጥብ የስልካችንን ስቶሬጅ መጠበቅ ነው። እንግዲህ ይህ ማለት ምን ማለት ነው? አብዛኛውን ጊዜ ስልኮቻችን አብሮት የሚመጡ ቢውልቲን የራሱ ሜሞሪዎች አሉት። ነፍሶቼ ሁላችንም 16 ጂቢ፣ 32 ጂቢ፣ 8 ጂቢ፣ 124 ጂቢም ሊሆን ይችላል ቢውልቲን የሆኑ ሜሞሪዎች ስቶሬጆች በስልኮቻችን ላይ አብሮ ተካተው ይመጣሉ። እንግዲህ ከነኚህ 80%ን ብቻ በመጠቀም 20%ን ለስልኩ አንዳንድ ስራዎችን ባክግራውንድ ፕሮሰሶችን እንዲሰራበት ፍሪ ማድረግ ስልካችን ባህሪፍ እንዲንቀሳቀስ ያደርገዋል ማለት ነው። ስለዚህ ብዙ ቪዲዮዎች አውዲዮዎች ፎቶዎች ካሉ ወደ ኮምፒውተሮቻችን ወደ ላፕቶፖቻችን ወደ ታብሌቶቻችን እንዲሁም ደግሞ ሃርድ ዲስክ ካለ ወደዛ በመቀነስ ስልካችንን ቢያንስ 20%ን ያህል ክፍት ማድረግ አለብን። ለምሳሌ 32 ጂቢ ሜሞሪ ያለው ስልክ ካለ 7 ጂቢውን ፍሪ ማድረግ ይገባናል ማለት ነው። ፍሪ ሆኖ ለስልኩ አንዳንድ ባክግራውንድ ፕሮሰሶችን እንዲያደርግ ሊፈቀድለት ይገባል። በተመሳሳይ 16 ጂቢ ስልክ ካለ 3.2 ጂቢውን ፍሪ ማድረግ ይገባናል ማለት ነው። በዚህ ስሌት እንግዲህ ነፍሶቼ ሁላችንም ስልካችንን 20% ያህሉን ፍሪ ማድረግ እንዳለብን እንድታስተውሉ ፈልጋለሁ። ሁለተኛው ማንጠቀምባቸውን አፕሊኬሽኖች ማንፈልጋቸውን ማንጠቀምባቸውን አፕሊኬሽኖች ወይም አንኢንስቶል ማድረግ አለበለዚያም ደግሞ ዲሰብል ማድረግ ነው። እነኚህም እንግዲህ አፕሊኬሽኖች ስንጭናቸው ራማችንን ይጠቀማሉ እንዲሁም ደግሞ ስቶሬጃችንንም ይጠቀማሉ። ይሄንን እንግዲህ ማንጠቀምባቸው ወይም ማንፈልጋቸው ከሆነ ከጊዜ ብዛት ብዙ ጊዜ ማንጠቀምባቸው አፕሊኬሽኖች ረስተን ያስቀምጥናቸው ካሉ እነሱን ማጥፋት ይኖርብናል ማለት ነው። ብሎትዌር የሚባል ደግሞ አፕሊኬሽኖች አሉ ነፍሶች። እነኚህ ብሎትዌር የሚባሉት አፕሊኬሽኖች ስልኮቻችንን ስንገዛ አዲስ ገና አዲስ ሆኖ እንዳለ አብረውት የሚመጡት ተጭኖ የሚመጡ ሶስተኛው ግን አፕሊኬሽኖች አሉ። እነሱን እንግዲህ በብዛት ሞክራችሁ ሆነ አላውቅም አንኢንስቶል ማድረግ አንችልም። ዲሰብል እና ወይም ደግሞ ፎርስ ፉሊ ስቶፕ ማድረግ ነው የምንችለው የሚፈቅድልንም ራሱ አንድሮይድ ሲስተሙ ማለት ነው ስልካችን። ስለዚህ እነሱን ዲሰብል በማድረግ አብረው ተጭኖ የሚመጡት አብዛኞቹን ማንጠቀምባቸው ከሆነ መርጠን ለይተን ዲሰብል ማድረግ እኛ ደግሞ ጫናቸው አፕሊኬሽኖች ሆኖ እነሱን አንኢንስቶል ማድረግ በጣም በጣም ጠቃሚ ተግባር ነው ማለት ነው ስልካችንን ለማፍጠን። በሶስተኛነት ልነግራችሁ የምፈልገው ነጥብ እንግዲህ አፕሊኬሽኖች ሊት ቨርዥኖች አላቸው። ለምሳሌ ፌስቡክ ሊት ቨርዥን አለው። እንግዲህ ፌስቡክ በፊት ከነበረው የሞባይል አፕሊኬሽን ሳይዙ እየጨመረ ነው የመጣው። አሁን ላይ ያለው ኤፒኬ ፋይሉ አፕሊኬሽኗ ማለት ነው። እንግዲህ ይሄ ምንድነው አዳዲስ ፊቸሮችን ሞባይል አፕሊኬሽኑ ላይ እያካተተ ሲመጣ ሳይዙም እየጨመረ ነው የሚመጣው። ነገር ግን ለነኚህ ትልልቅ ለሆኑ አፕሊኬሽኖች ሊት የሚባል ቨርዥኖች ይሰራሉ። ነፍሶቼ ሁላችሁም የምታውቁ ይመስለኛል ሊት ቨርዥኖችን ፌስቡክም ላይ ትጠቀሙታላችሁ ብዬ አስባለሁ። እንዲሁ በተመሳሳይ ሌሎችም አፕሊኬሽኖች ሊት ቨርዥን አላቸው። ዩቲዩብ ጎ የሚባል አለ ለዩቲዩብ፣ እንዲሁም ደግሞ ኢንስታግራም ሊት አለው፣ ትዊተርም ሊት አለው። እንግዲህ እነኚህን ሊት ቨርዥኖች በመጠቀም ትልልቆቹን አፕሊኬሽኖች እንግዲህ አነስ ባለ ሳይዝ እና ቶሎ ቶሎ ፐርፎርም በሚያደርጉ ሊት በተባሉት ቨርዥኖች መተካት እንዳለባችሁ አትዘንጉ። በአራተኛነት ላይ ያስቀመጥኩት
እንግዲህ ዋልፔፐራችን ላይ የምንጠቀማቸው ኢሜጆች እና ላይቭ ዋልፔፐሮች ናቸው። አብዛኛው ጊዜ ላይቭ ዋልፔፐሮች የምንጠቀም ከሆነ ስተት ነው ነፍሶቼ። ምክንያቱም እነኚህ ላይቭ ዋልፔፐሮች GPU-ን ይጠቀማሉ፣ ሆም ስክሪኑን እንግዲህ ግራፊካል ፕሮሰሲንግ ዩኒቲ ምስልካችን ማለት ነው በከፍተኛ ሁኔታ ይጠቀማሉ። ይሄም እንግዲህ ስልካችን ላይ ቀስ ማለት ፕሮሰስ እንዲፈጠር ወይም ስሎ የሚሆን ነገር እንዲኖር ስለሚያደርግ ላይቭ ዋልፔፐሮችን አትጠቀሙ። ስታቲክ ኢሜጆችን ወይም ቀጥ ያሉ ፎቶዎችን ሊሆን ይችላል አንዳንዴም እንደውም ብላክም ቢሆን በጣም ለስልካችን ኢዚ ስለሚሆንለት ግራፊካል ፕሮሰሲንግ ዩኒቲው ብዙ ፕሮሰስ አይበዛበትም። ስለዚህ ስልካችን በተሻለ ፕሮሰስ ፈጠን ብሎ የመስራት አቅሙን ያሻሽልለታል ማለት ነው። አምስተኛ እንግዲህ አሁንም ሆም ስክሪኖቻችን ላይ የምንጠቀማቸው ዊጀቶች አሉ። እነኚህ ዊጀቶች ሰብስቦ ሆም ስክሪን ላይ ማስቀመጥ እንግዲህ በተመሳሳይ የግራፊካል ፕሮሰሲንግ ዩኒታችንን ስሎ እንዲሆን የሚያደርጉ ነው ማለት ነው። ስለዚህ ስልካችን ቀስ ብሎ ግራፊክሶችን ፐርፎርም በሚያደርጉበት ሰዓት ስሎ የመሆን ወይም ደግሞ ዲሌይ ማድረግ ለጥያቄዎች ለምንጠይቀው ወይም ለምናዘው ተዘዝ የመዘግየትን ባህሪ ስለሚያሳይ ፈለፊት የሚቀመጡትን ዊጀቶቻችሁን በተቻላችሁ መጠን በጣም በትቀንሱ እንዲሁም ባዶ ብታደርጉት ፈለፊት ላይ ዊጀቶች ባታደርጉ መልካም ነው። ስልካችንም በፍጥነት እንዲሰራ ግራፊክ ፕሮሰስ ዩኒቱም በዊጀቶች ስራ እንዳይጣበብ ያደርግላችኋል ማለት ነው። Android ስልካችሁ ከ4.2 Jelly Bean በላይ ነው እንግዲያውስ developer option አለው ማለት ነው። developer option እንዴት enable እንደምታደርጉ አብረን እናያለን። እንግዲህ የስልካችንን developer mode ኦን ለማድረግ በመጀመሪያ ሴቲንግ ላይ ሄደን ቼክ እናደርጋለን። ሴቲንጋችን ውስጥ ገብተን ይሄ developer mode የተባለው option የማይገኝ ከሆነ በቀጥታ about phone ውስጥ በመግባት እዛ ውስጥ የሚገኘውን software information ውስጥ በመግባት build number የምትላለች ነፍሶቼ እሷን build number የምትለዋን 5 ወይም 6 ጊዜ በመንካት ታፕ በማድረግ እንግዲህ ከታች ላይ እንደምትመለከቱት ስክሪኑ ላይ ሜሴጅ ያሳያችኋል። ዴቨሎፐር ሞድ ላይ ነህ የሚል መልእክት ያሳያችኋል ማለት ነው። ልክ ያቺን መልእክት ካሳየን ወደ ኋላ ባክ አድርገን ሴቲንጋችን ላይ መጨረሻ ላይ ዴቨሎፐር ሞድ የምትል ተካቶ ተጨምሮልን እናገኛለን ማለት ነው። ስድስተኛ ባክግራውንድ ፕሮሰሶችን ሊሚት ማድረግ ነው። እንግዲህ ቀድም እንዳልኳችሁ ብሎትዌር ወይንም በስልካችን ቀድሞ ተጭኖ ወይም ስልኩን አዲስ እንደገዛ ነው ተጭኖ የመጡት አፕሊኬሽኖች ከባክግራውንድ ራን ያደርጋሉ። ስልካችንን ሳናውቀኛ ከኋላ ላይ ባክግራውንድ ፕሮሰስ ያደርጋሉ ማለት ነው። ስለዚህ እነኚህ ባክግራውንድ ፕሮሰስ የሚያደርጉ ሁሉ ፕሮሰሶች መቆም መቻል አለባቸው። ስለዚህ ባክግራውንድ ፕሮሰስ ሊሚት የሚለውን ወደ ታች ስክሮል አድርገን እዚህ ዴቨሎፐር ሞድ ውስጥ እናገኛለን። እሱን እንግዲህ በመንካት ኖ ባክግራውንድ ፕሮሰስ 1 ፕሮሰስ 2 ፕሮሰስ 3 ፕሮሰስ እያለ የሚያስመርጠን ኦፕሽን ይመጣል። ነፍሶቼ እንግዲህ ኖ ባክግራውንድ ፕሮሰስ ብታደርጉት እኔ መክራችኋለሁ። ምክንያቱም ባክግራውንድ ፕሮሰስ እናንተ ካልከፈታችሁለት በቀር ስልካችሁ ላይ ስሎ ከሆነባችሁ ስልካችሁ ምንም ሊያደርግላችሁ ስለማይችል ባክግራውንዱን ኖ ብታደርጉት ይመረጣል። በሰባተኛነት እዛው ዴቨሎፐር ሞድ ውስጥ ዶንት ኪፕ አክቲቪቲስ የሚል አለ ከባክግራውንድ ፕሮሰስ ሊሚት ከፍ ብሎ ማለት ነው። እሷን እንግዲህ ኦን ኦፍ የምትደረግ ነገር ልጅ ነፍሶቼ እሷን ኦን ብናደርጋት ማንኛውንም አክቲቪቲ ለምሳሌ ስልክ የስልክ ታብ ላይ ሆነ ሜሴጅ መላክ ብንፈልግ ስልኩን ከፍተን እንደገና ወደ ሜሴጅ ታብ ነው የምንሄደው። ይሄን አውቶማቲክሊ ሺፍት በመናደርግ ሰዓት የስልኩን ታብ እንዲዘጋልን ዳይለሩን እንዲዘጋልን የሚያደርግ ነው ማለት ነው። ማንኛውንም ኢንአክቲቭ የሆኑ ታስኮች ኪል እንዲያደርግልን ዶንት ኪፕ አክቲቪቲስ የሚለውን ኦን እናደርጋለን ማለት ነው። በስምንተኛነት እዛው ዴቨሎፐር ሞድ ውስጥ ሆነን አኒሜሽን ስኬሎችን በሙሉ እንቀንሳቸዋለን። ይህንንም የምናገኘው ወደ ታች ዝቅ ብለን 3 ተከታታይ ነፍሶቼ አኒሜሽን ስኬል የሚሉ 3 ፊልዶችን እናገኛለን። እነሱ ታይምስ 1 የሚለው ላይ ነው ተመርጠው እናገኘው። ያንዳንዳቸውን እየገባችሁ ቼክ ማድረግ ትችላላችሁ። እኛ ግን ወደ ታይምስ 0.5 ስኬል ወይንም ኖ ስኬል ምንም ስኬል እንዳይኖረው ማድረግም እንችላለን። 0.5x ስኬልን እንዲጠቀም እንመርጥለታለን። ከዚህ በፊት የነበረው 1x ስኬል ነበር። ስለዚህ እኛ 0.5x ስኬልን አሊያም ኖ ስኬልን ማድረግ እንችላለን። ሶስቱንም ኦፕሽኖች 0.5 ስኬል እናደርጋቸዋለን ማለት ነው። በዘጠነኛነት የያዝኩላችሁ ካች ማጥፋት ነው። እንግዲህ ስልካችን ማንኛውንም አክቲቪቲ ለመስራት ቀድሞ እንግዲህ የሚያስቀምጣቸው ቴምፖራሪ ፋይሎች ናቸው። እነኚህ ቴምፖራሪ ፋይሎች መብዛት ስልካችንን ሜሞሪ እንዲሁም ራሙን የሚያስጨንቀውና ስሎ የማድረግ ባህሪን የሚፈጥር ስለሆነ እነኚህን እንግዲህ ሁልጊዜ
በሆነ በሆነ ጊዜ ላይ እነኚህን ካሾች ማጥፋት ይገባናል ማለት ነው። ይሄንን ካች ምናገኘው ሴቲንግስ በመግባት ስቶሬጅ ኤንድ ሜሞሪ የሚለው ኦፕሽንስ በመግባት እዛው ውስጥ ካችድ ዳታ አሚል ፈልገን እሱን ክሊክ በማድረግ ወይም እሱ ውስጥ በመግባት ክሊር የምትለዋን በመጫን ሁሉ ጊዜ ካሻችንን ሬጉላርሊ ክሊር ማድረግ ይገባናል ማለት ነው። እንግዲህ ነፍሶቼ እንዳያችሁት ነው 9ኙ በጣም ምርጥ የስልካችንን ፍጥነት እናሻሽልበት እንዲሁም ባህሪው እንዲሰራልን እናደርግበት መንገዶች እንግዲህ እነኚህ ናቸው። ኢፌክቲቭሊ ተጠቀሟቸው። በተለይ ደግሞ ቀደም ዴቨሎፐር ኦፕሽን ቢያሳዩዋችሁ ዴቨሎፐር ሞድ ብዙ ዘውስ ከፍታችሁ ነገሮችን ባትነካኩ መልካም ነው። ያሳዩዋችሁ ብቻ ሴቲንጎች ብቻ እንድትቀይሩ መክራችኋለሁ። ከዛ በተረፈ ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ላይክ አድርጉ፣ ኮሜንት አድርጉ፣ እንዲሁም አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዛችኋለሁ። ይህ ኢትዮቲክ ዩቲዩብ ቻናላችን ነው። እኔ ደግሞ ፋኑኤል ይባላለሁ። ስለነበረን ቆይታ በጣም አመሰግናለሁ። ይመቻችሁ። ባውስ